ለመላው የአማራ ህዝብና ለመላው የአማራ ህዝብ ወዳጆች ነገ ማክሰኞ ጥር 19 2012 ዓ.ም በአማራ ወጣቶች ማህበር በባህር ዳርና ከአተማ ጋር በመተባበር ታላቅ የህዝባዊ ሰላማዊ ሰልፍ ጠርተናል። ለሁሉም ወገናችንና ደጋፊዎቻችን በሰልፉ ተገኝተን የሰልፉን አላማዎች እንድንደግፍና በመንግስትና በሌሎቹ እየተወሰዱ ያሉ ደካማ የሆኑ ውሳኔዎችና እርምጃዎችን በተጽዕኖም ሆነ በተገባ መንገድ እንዲመለሱ ጥያቄዎቻችን እንዲመለሱ እናድርግ። አንድ ሆነን ጥያቄያችንን ለተበደሉ፣ ለተገፉ፣ ለታፈኑ እህት ወንድሞቻችን እንዲሁም በፖለቲካ ውሳኔ ለታሰሩ ወንድሞቻችንና እህቶቻችን ድምጽ እንሆናቸው እንላለን። በአማራ ወጣቶችና በአማራ የአማራ ተማሪዎች ማህበር አማካኝነት የተጠራው ሰልፍ ሌሎች አጋር ማህበራትና ድርጅቶች ጋር በመተባበር ሲሆን ለረጅም ሰዓታት ባደረግነው ውይይት ከመንግስት ባለስልጣናትና የከተማ ከንቲባ ጋር ባደረግነው ውይይት መሰረት ይሁንታ አግኝተናል። ያ ማለት ፈቃድ አግኝተናል ማለት ነው። ሁላችሁም ይሄን ትልቅ መልእክት ያዘለ ሰላማዊ ሰልፍ እንድትቀላቀሉ እንጋብዛለን፣ ጥሪያችን እናከብራለን። በሰላማዊ ሰልፍ ወቅት የሚደረጉ መልእክቶችና የጸጥታ ጉዳይ በተመለከተ የተወሰነ ነገር ማለት እንፈልጋለን። በመጀመሪያ ደረጃ በድጋሚ ወንድሜ ዮሴፍ እንደገለጸው አላማዎቹን ለመላው የሰልፍ ተሳታፊ መግለጽ እፈልጋለሁ። የዚህ ሰልፍ አላማ አንደኛ የታፈኑ እህቶቻችን፣ በጨካኙ የኦሮሞ ጽንፈኛ ቡድን የታፈኑ እህቶቻችንና ወንድሞቻችን እንዲመለሱ ሲሆን፣ ሁለተኛ ደረጃ ደግሞ በፖለቲካ ውሳኔ ያለ አግባብ ለወራት ታስረው ያለምንም ፍትህ እየተጉላሉ ያሉ ወገኖቻችን እንዲፈቱ የሚል ይሆናል። በተጨማሪም ለ44,000 የሚሆኑ የአማራ የዩኒቨርሲቲ ተማሪዎች ተበትነው ከትምህርት ገበታቸው ተፈናቅለው ያሉ የአማራ ተማሪዎችን ድምጽ እና የትምህርት ሂደታቸው ስለተስተጓጎለ በዚህ ወቅት የሚገባቸው ትምህርት ገበታ ላይ እንዲውሉ ድምጽ እንሆናቸው የሚል ነው። በመጨረሻም የዚህ ሰልፍ አላማ የሚሆነው በቤንሻንጉል ጉሙዝ እየተፈጸመ ያለው በአማራ ላይ እየተፈጸመ ያለው የዘር ማጥፋት ዘመቻን አስመልክቶ ይሄን ለመቃወምና እየተደረገ ያሉ ሸፍጦችና ወንጀሎችን ለማጋለጥም ያለመ ይሆናል ማለት ነው። እነዚህ አራት የሚሆኑ ወሳኝ አላማዎችን አንግበን ህዝባችንን እና የከተማችንን ብሎም የከተማችንን ማህበረሰብ ይህን ተቀላቅሎ በሰልፉ ላይ ድምፁን እንዲያሰማና በስርዓት በአማራዊ ጨዋነት እና በዲሲፕሊን ሰላማዊ የሆነ የሰላማዊ ሰልፍ እንዲያካሄድና ድምፁን እንዲያሰማ አሁንም በድጋሚ ጥራችን እያሰማን፣ የአለባበስ ሁኔታዎችን በተመለከተ ቀለል ያሉ አለባበሶችና ጃኬት ወይም የተለያዩ ባግ ወይም ሻንጣዎችን ይዞ ወደ ሰላማዊ ሰልፍ መግባት እንደማይቻል ከወዲሁ ለታዳሚዎችና ለተሳታፊዎች መግለጽ እንወዳለን። የሰላማዊ ሰልፉን መልእክትና መፈክሮች በተመለከተ ከወዲሁ ማሳወቅ የምንፈልገው ቁም ነገር ለታዳሚና ለተሳታፊዎቹ ሰላማዊ ሰልፉን በተመለከተ ከዓላማው ውጭ የሆኑ መልእክቶችና መፈክሮችን የማናስተናግድ መሆናችንን ሁሉም ተሳታፊ የሰላማዊ ሰልፍ ተሳታፊ እንዲያውቅልን እንፈልጋለን። ሌሎች ዘርን ከዘር ጎጥ ሌሎች የሃይማኖት ልዩነትንና ግጭትን ወይም ብሎም የአማራን የውስጥ አንድነት ሊያፈራርሱ የሚሞክሩ የሚያስቡ ያለሙ መልእክቶችን ይዘው የሚመጡትን ሰዎች በፍጹም የማናስተናግድ መሆኑን ከወዲሁ ማስታወስ እንወዳለን። ሁላችሁም የአማራ ልጆችና ወዳጆች ነገ አብራችሁን
በሰላማዊ ሰልፍ እንድትሳተፉ በድጋሚ ጋብዛለሁ። አመሰግናለሁ። እንደሚታወቀው ከሶስት ወራት በፊት ጀምሮ የአማራ ተማሪዎች እጅግ በሚሰቅ ግፍ ከዚህ በፊት ሲፈጸሙ ከነበሩ ግፎች መጠነ ሰፊ ሆኖ በዚህ ዓመት ትልቅ ችግር ውስጥ ወድቋል። ወደ 46,000 የሚደርሱ የአማራ ተማሪዎች ከኦሮሚያ ክልል ተፈናቅለው እንደመጡ ይታወቃል። በዚህ ሂደት ውስጥ ብዙ የአማራ ተማሪዎች ታርደዋል፣ ሞተዋል፣ አሰቃቂ የስነ ልቦና ጫናም ደርሶባቸዋል። እኒህ ተማሪዎች ወደዚህ ከመጡ በኋላ የመዳወላቦ ዩኒቨርሲቲ ሴት ተማሪዎቻችን እህቶቻችን ማለት ነው ታግተው በጽንፈኛው ቡድን ለወራት ከወር በላይ እንደቆዩ ይታወቃል። ታዲያ መንግስት ለዚህ አስቸኳይ ምላሽ እንዲሰጥ ከህዝቡም ከወጣቱም ከተማሪዎቹም ጥያቄ ቢቀርብም መንግስት በአግባቡ መልሱን ለህብረተሰቡ ማቅረብና ልጆቹን ለቤተሰቦቻቸው መመለስ አልቻለም። ይህን አስመልክቶ የአማራ ተማሪዎች ማህበር የባህር ዳር ቅርንጫፍ ከአማራ ወጣቶች ማህበር በባህር ዳር ጋር በመሆን የነገውን ሰልፍ አዘጋጅቷል ማለት ነው። በነገው ሰልፍ በዋናነት አራት አላማዎችን ይዘን ያዘጋጀነው ሰልፍ ነው። አንደኛው የታገቱ የአማራ ተማሪዎች በአስቸኳይ ለቤተሰቦቻቸው መመለስ እንዲችሉ ነው። ሁለተኛው ደግሞ እኒህ ተማሪዎች በመታገታቸው 40,000+ የአማራ ተማሪ ደግሞ 10,000+ ዓመት ከተማረ በኋላ ተፈናቅለው መጥተው ቤተሰቦቻቸው ጋር እንዲቀመጡ በመደረጉ ምክንያት ነው ሰልፉ የተዘጋጀው። ከዚህ በተጨማሪ እንቁ የአማራ ልጆች ማለትም የህሊና እስረኞችን ለማስፈታት አላማ አድርጎ የተዘጋጀ ሰልፍ ነው። በዚህ አጋጣሚ እነዚህን ተማሪዎች ለማስለቀቅ ማለትም የደረሰባቸው ግፍና በደል ተገቢ አይደለም በሚል የአማራ ተማሪዎች ማህበር ልጆች ጉዳዩን እንደጠየቁ ያልሄዱበት ያልወጡ ያልወረዱበት ቢሮ እንደሌለ ይታወቃል። በዚህ አጋጣሚ ግን እነዚህ የአማራ ተማሪዎች አመራር ስራ አስፈጻሚና አባላት ላይም ተገቢ ያልሆነ ቅጣት ተወስኗል። ከትምህርት ገበታቸው የማባረር አይነት ነገር ነበረ። 400+ ተማሪዎች ተባረዋል። ይህንንም ይቃወማል። ጠቅለል አድርጌ ሳቀርበው በአጠቃላይ አራት አላማዎች አሉት። አንደኛው የታገቱ የአማራ እህቶቻችን ሊመለሱ ይገባል ወደ ቤተሰቦቻቸው። ሁለተኛው የተባረሩ የአማራ ተማሪዎች ማህበር አመራር ስራ አስፈጻሚና አባላት በአስቸኳይ ወደ ትምህርት ገበታቸው ሊመለሱ ይገባል። ሶስተኛው እንቁ የአማራ ልጆች ማለትም እነ ክርስቲያን ታደለን ጨምሮ ከእስር ቤት ሊወጡ ይገባል የሚል አላማዎች አሉት። እነዚህን አላማዎች እንትን ለማለት ነው። ካለባበስ አኳያ በነገው ሰልፍ ማንኛውም ሰው ወደ ሰልፉ ሲመጣ የተሸፋፈነ አለባበስ አይፈቀድም። ግልጽ፣ ጸጥታውን ለሚቆጣጠሩ ሰዎችም አመቺ የሆነ አለባበስ ሊሆን ይገባል። ኤርፎን እና የመሳሰሉት ነገሮችም አይፈቀዱም። ይሄ ነው ያለው ነገር። ከጸጥታ ኃይሎች እና እኛ ካስተማራናቸው የእኛ ሰዎች ቁጥጥር ውጭ የሆነ እምቢተኝነት የተሞላበት እንቅስቃሴም አይፈቀድም። ይህንንም እናወግዛለን። ስለ ሰልፉ ያለን እንትን ይሄ ነው።